ጤና ይስጥልን። ስሜ አማኑኤል ገዛኝ እባላለሁ። አሁን የምንገኘው በስልጤ ዞን በምዕራብ አዘርነት በርበሬ ወረዳ ሙጎ ተራራ ቀበሌ ላይ የምንገኝ ሲሆን በቀበሌም ውስጥ የሚገኙ አርሶ አደሮች ወንድ 993፣ ሴት 271 በድምሩ 1264 የሚገኙ ሲሆኑ በቀበሌም ውስጥ የሚመረቱ ሰብል አይነቶች ገብስ፣ ስንዴ፣ አተር፣ ባቄላ፣ እንሰት፣ ድንች እና ሌሎች ፍራፍሬ ልማት ፖምና ፕሪም የሚመረቱ ይሆናሉ። ዛሬ ከዚህ ጋር አያይዘን ባለፉ ወራት ገብስን በመስመር የዘራንበት ሁኔታ አለ። ከሱም ጋር አያይዘን 35ኛውን ቀን ቆጥረ ዩሪያ ጎኖሽ እንዴት መስጠት እንችላለን የሚለውን ነገር በምን አይነት መልኩ መሰጠት እንዳለበት በቀበሌ ውስጥ ካለው ሞዴል አርሶ አደር ከአቶ በረካ ኑር ጋር በመሆን ስራውን የምንጀምርበት ሁኔታ ይኖረናል። ይህም ምክንያቱ በርካታ አርሶ አደሮች ዘሩን ከዘሩ በኋላ 35ኛውን ቀን ቆጥሮ ዩሪያ ካለመስጠታቸው የተነሳ በአብዛኛው ቦታዎች ላይ የምርታማነት ሁኔታ በጣም ዝቅተኛ ሆኗል። ከዚህም አንጻር አብዛኛው አርሶ አደሮች በዚህ ሰዓት ላይ አብዛኛው ቦታዎች ላይ ዩሪያ ሳይድ ድሬሲንግ ወይም ዩሪያ ጎኖሽ አሰጣጥ ዘዴ ላይ ስለደረሰ ሁሉም አርሶ አደር ይሄን በማሰብ ወደ ስራው እንዲገቡ ከአቶ በረካ ኑር ጋር በመሆን እንዴት መሰጠት እንዳለበት የምናይበት ሁኔታ ይኖራል። ከአርሶ አደር ጋር በመሆን ወደ ስራው እንሄዳለን። እንደምን አደሩ አቶ በረካ? ደህና አደርክ? ሰላም አደር? አማን አደር? ደህና ነው? ሰላም። ልጆች ሰላም ናቸው? አማን ነው። እንዴት ነው? ሰላም አደር? አካባቢ ሰላም ነው? አማን ነው አለን። እግዚአብሔር ይመስገን፣ አልሐምዱሊላህ። ምን እየሰሩ ነው አቶ በረካ? 35ኛው ቀን ስለደረሰ የዘራሁትን ገብስ ለማኮተኮት ኡሪያም ለመስጣት እዚህ ተልጄም ጋራ በመገኘት እየሰራን እንገኛለን። በጣም ጥሩ አቶ በረካ። አሁን እያረመውና እየኮተኮቱ ነው ማለት ነው? አዎ። ለምንድን ነው? ጥቅሙስ ምንድን ነው ማረምና መኮትኮቱ? አሁን የምናርመው ገብሱን አረሙ እንዳይሻማው፣ አፈሩን የምናስጠጋው አፈር እንዳያጣ፣ ዝላም ምናምን የቦረቦረውን ቦታ ሊኖር ስለሚችል ነው። ዩሪያ ለሰብሉ ከመስጠታችን በፊት ከ21 ቀን ጀምረን አረም እናወጣለታለን። ምክንያቱም የሰብሉን ምግብ ይሄ አረም መሻማት ስለሚችል በመጀመሪያ አረም ካወጣን በኋላ ዩሪያውን መስጠት እንችላለን። ዩሪያ ለመስጠት የሚያስፈልጉ እቃዎችን አዘጋጅቷሉ? አዎ። ስለዚህ ምን ምን እንዳዘጋጁ ማሳየት ይችላሉ? አዎ አዘጋጅቻለሁኝ። ለማሳየት እዚህ እቃ አምጥቼ ዝግጅ ነኝ፣ አሳያለሁ። እቺ አረም መንቀያ ናት። እቺ ከገብስ 5 ሳንቲሜትር መለካ ነች። ይሄ ኡሪያ ነው። እቺ ቦይም ማውጫ ማኮትኮቻም የምትሆን ነች። ለመሆኑ ምን ያህል መሬት ነው ገብስ የዘሩት? ዩሪያስ ምን ያህል ነው የሚጨምሩት? ገብስ የዘራሁት ሩብ ሄክታር ብቻ ነው። እዚሁም ያዘጋጀሁት 25 ኪሎ ዳፕ 25 ኪሎ ኡሪያ ነበር ያዘጋጀሁት። ከዚህ ውስጥ 25 ኪሎ ዳፕ፣ 8 ኪሎ ኡሪያ በዘር ጊዜ ተደባልቆ ተሰጥቶታል። ስለዚህ በዘር ወቅት የቀራችኝን 17 ኪሎ ግራም ኡሪያ በመስጣት ይገኛለሁኝ። ጥሩ ነው አቶ በረካ። ዩሪያ የሰብሉን እድገትና ምርታማነት ከሚያሳድጉ ንጥረ ነገሮች አንዱ ነው። አጠቃቀሙም ለአንድ ሄክታር አንድ ኩንታል ዩሪያ ሰዓት ሲሆን በዘር ወቅት ከኤንፒኤስ ጋር 1/3ኛውን በማቀላቀል እንሰጠዋለን። በመቀጠልም ቀሪውን 2/3ኛውን ዩሪያ ከ35 እስከ 40 ቀን ባለው ጊዜ ውስጥ የሰብሉን መስመር በመከተል በኩትኳቶ ጊዜ እንሰጣለን። ስለዚህ አቶ በረካ አሁን አሰጣጡን ማየት እንችላለን? አዎ። ዩሪያ ሰጠ ነው። ቀሪ ማሳም ካለ አንድ ላይ ትሰራለህ ማለት ነው። እሺ
አምስት ሳንቲም ማትሬ በገብሱ በመሃል መስመር ያወጣው ይገኛለሁኝ። እሺ፣ አምስት ሳንቲም ሜትር። ጥልቀትስ ምን ያህል ሴንቲሜትር ነው ጋሼ? አምስት ሳንቲም ሜትር ነው። እኩል በኩል ከገብስም አምስት ሴንቲሜትር ስፋት እየለኩ በመሀል ጥልቀቱንም አምስት ሴንቲሜትር እየወሰዱ እስከ መጨረሻው በዛ በእንደዛ አይነት ሁኔታ ይሄዳሉ ማለት ነው። እንደዛ ነው ምንጊዜ። ዩሪያ ከመስጠታችን በፊት ከሰብሉ 5 ሴንቲሜትር በመራቅ በ5 ሴንቲሜትር ጥልቀት መስመር እናወጣለን። ምክንያቱም ዩሪያው በተፈጥሮ የማቃጠል ባህሪ ስላለው ከሰብሉ 5 ሴንቲሜትር አርቀን መስመር ማውጣት አለብን። ከዛ በመቀጠልም ዩሪያ በመስመሩ ላይ እንጨምረውና ቶሎ ብለን እንሸፍናለን። ለምን? ፀሐይን ካገኘ ይሄ ዩሪያ ወዲያውኑ የመትነት ባህሪ ስላለው። እሺ፣ አምስቷን በመሃል መሃል የተሳሳተብኝም ካለ ቼክ አደርጋለሁኝ። ጥሩ ነው አቶ በረካ፣ በአምስት ሴንቲሜትር ርቀት ላይ መስመር አውጥቷሉ። በመቀጠልስ ምንድን ነው የምታደርጉት? አሁን ጥልቀቱም አምስት ሴንቲሜትር ከገብሷም ርቀት አምስት ሴንቲሜትር። አሁን በመቀጠል ዩሪያ የጨመርኩኝ ያለበስኩኝ ነው የሚሄደው። አዎ፣ አሁን ቀሪው ዩሪያውን እየጨመሩ ቶሎ ያለብሳሉ ማለት ነው። አዎ። እሺ፣ ከዚህ ቀጥዬ ዩሪያውን ተመልሼ ያለበስኩት ይሄዳለሁ። እሺ፣ አሁን ቶሎ ዩሪያውን ከዘራሁኝ በኋላ እንደገና እንዳይተንብኝ። እሺ፣ ቅድም መስመር ነበር፣ አሁን እንዳይተንብኝ ዩሪያውን ዘርቼ በማልበስ ይገኛለሁ። ዩሪያ ከ35 እስከ 40 ቀን ባለው ጊዜ ውስጥ ለሰብሉ የምንሰጥበት ዋና ምክንያት አንደኛ፣ ከዘር ወቅት እስከ 40 ቀን ባለው ጊዜ ውስጥ ሰብሉ ማንኛውም ንጥረ ነገር የሚፈልግበት ጊዜ ስለሆነ በዛን ሰዓት ብንሰጥ ከፍተኛ የሆነ ጠቀሜታ ይኖራል። በመቀጠልም ደግሞ ከ40 ቀን ካለፈ በኋላ ለዚህ ሰብል ዩሪያ ብንሰጠው ምንም አይነት ጠቀሜታ አይኖርም። ትችበት ባሊን ይውዱኛ ሁሉም እስኪ ዘሽን ይዱኛን አስለም ከገቡሽ በከልቢያ ትረኝ ቢሰሙ ብዬ ለምለም ነፍሮተናል ወደም ባጨመከተነ ወዘኔ ባሽመርከም ሄዶተና አጦረ የተለነ ተኖተነ የላፎይት ቅርቤ መክተነ እዝናሽ በቀዴ ያይንካክሌ ገገም ያቴንቴ ያተክሌ ናጫጭ ሙሻሰያ ዋርኬ ይህነ ወዘነ ይካክን ቴሙኝ በሊ ሰኬን ጡልነታሽ ብቼው ዳሰቢ አማይ ትሄ ወትረከቢ ቡርቡሮ ደሌ ባሽት መካን እኔ ሁለ ሰመፈረካን ለደብሳ መጄጅንካን ወንድ ሰብሬ ነፍሴ ሰብሬ ሸባለ የልቀረብ ሽሪ እንዲቆምሬ
ለመሆኑ ዩሪያ መጨመር ያለበት ጊዜ መች መች ነው? ጊዜውን ያውቃሉ? ከተፈጥሮ ዩሪያ ባለሙያ ባስተማረን ይተናል ጣይ ባለበት ጊዜ። ዝለም በሚዘልምበት ጊዜ ባይል ጎርፍ ስለሚወስደው ብሎ አስተምሮናል። ባለሙያ ባስተማረን መሰረት ከጧት ከማታ ማን ይሻላል ብለን እኛ በተፈጥሮ እንደፈለገ ነበር ምንዘራው። እነሱ ወይ ጧት በሚበልጥ ማታ ይመቻል ከ11 ሰዓት በኋላ ቢዘራ ለህሉ ስለሚጠቅመው ከ10 ሰዓት በኋላ ነው ምንዘራው በሚበልጥ። ጧቱን እጅግም ነው ኃይለኛ ጎርፍ ዝላም በዘለመ ቀን አንዘራ ጣ ባለ ጊዜ አንዘራ። እንግዲህ አቶ በረካ ግዚዮን ወስዶ በጥልቀት ሁሉንም ነገር ስላሳዩ በጣም እናመሰግናለሁ። አመሰግናለሁኝ። ምንም ችግር የለውም ለኛ ነው መጣችሁ ማሳያታችሁ። እኔም አመሰግናለሁ። እኔም አመሰግናለሁኝ ጋሽ። ደህና ሁኑልኝ በቃ። እሺ ደህና ለሰላሙ። እሺ ስለዚህ ዛሬ ባቶ በረካ ማሳ ላይ የዩሪያ አጨማመር ዘዴን አይተናል። ስራው በጣም ቀላል ስለሆነ ማንኛውም አርሶ አደር በራሱ ማሳ ላይ እንዲሰራ አበረታታለሁ። አመሰግናለሁ።